ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ቆንጆ ቁርስ እንድንሰራ ወደ እናንተ ይዤላችሁ መጥቻለሁ። ቁርሳችንን ለመስራት የሚያስፈልጉንን ግብአቶች እዚህ ጋር አዘጋጅቻለሁኝ። በመጀመሪያ ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ የሚለቀው አዲስ ነገር እንዲደርሳችሁ የደወል ምልክቷን ተጫኑ በማለት በትህትና እጠይቃለሁ። ወደ አሰራሩ እንሂድ። የምንሰራው የብሮኮሊ ኦምሌት ነው። እዚህ ጋር ብሮኮሊ፣ የፈረንጅ ቃሪያ እና ቀይ ሽንኩርት፣ እንቁላል አዘጋጅቻለሁ። በመጀመሪያ ብሮኮሊያችንን እንከትፋለን። ምንም አጥቤ አዘጋጅቻለሁ ብሮኮሊን። በዚህ መልኩ ብሮኮሊያችንን ከዛን ቦላችን ውስጥ እናደርጋለን። ሽንኩርታችንን እንደዚህ ድቅቅ አድርገን እንከትፋለን። ቃሪያዎቻችንን እንደዛ እንከትፋለን። ትንሽ የተጠቀምኩት ግማሽ ሽንኩርት፣ ቃሪያም እንደዚህ ትንሽ የተጠቀምኩት የፈረንጅ ቃሪያውን ባላችሁ ከለር መጠቀም ትችላላችሁ። አሁን እንቁላላችንን እንጨምራለን። ሶስት እንቁላል ይበቃኛል ለኔ። እናንተ እንደግዛታችሁ መጠቀም ትችላላችሁ። ትንሽዬ ብላክ ፔፐር አደርጋለሁ። ትንሽ ሲኒሞን፣ የቀረፋ ፓውደር ትንሽ እናደርጋለን። ትንሽ ጨው፣ ትንሽ ጨው እናደርጋለን። በሚክስ እናደርገዋለን። አብሶ ክብደታችሁን ለመቀነስ ለምትፈልጉ ቆንጆ ቁርስ ነው። እንደዚህ ካደባለቅን በኋላ መጥበሻችንን አግለን ጋግረው ይሆናል ማለት ነው። መጥበሻችንን እንለኩሳለን። ትንሽ ኦሊቭ ኦይል እናደርጋለን። በጣም ቀላልና ጤናማ ቁርስ።
በጣም ትንሽ ቅቤ ትንሽ ያረኩኝ አለማረግም ትችላላችሁ። አብሶ ክብደት ለመቀነስ የምትፈልጉ ቅቤ ባታረጉ ይመረጣል። እኔ ለቃና ትንሽ ነው ያረኩት። እንዲህ መጥበሻችን ጋር ሲልልን ትንሽ መጥበሻችን ላይ እናደርጋለን ማለት ነው። እንደዚህ እናስተካክልና ጋዛችንን ቀንስ አድርገን እናበስለዋለን ማለት ነው። እንደዚህ ከበሰለልን በኋላ እንገለብጠዋለን። እንዲክድና አድርጌ በሳህን እንገለብጠዋለሁ። እንዲቀስ ብለን በዚህ መልኩ እንገለብጠዋለን ማለት ነው። እሺ ቁርሳችን እስከሚደርስልን እዚህ ጋር ደግሞ አጠገቡ ቆንጆ የካሮትና የብርቱካን ጁስ አብረን የምንፈጭ ይሆናል። ካሮቴን እጥብ አድርጌ ልጬ ቆራርጬዋለሁ። ብርቱካኑንም እንደዛ ቆራርጬዋለሁ። ወደ ማሽናችን እንጨምርና እንፈጫለን። እዚህ ጋር ማጣሪያ አለኝ። ማጥለል አይጠበቅብንም ማለት ነው። ግማሽ ብርጭቆ ውሃ ጨመርኩኝ። ትንሽ ሎሚ፣ የዝንጅብል ፓውደር እርጥቡም ካላችሁ መጨመር ትችላላችሁ። አድርገን አንድ ላይ እንፈጫለን። ይበቃዋል። አሁን ጋዛችንን እናጠፋለን። ከአንድ ለ5 ደቂቃ ምናምን ጋዜን ቅንስ አድርጌ አብስየዋለሁ እያገላበጥኩ ማለት ነው። አሁን እናወጣና አቅርበን እናያለን። ያው በዚህ መልኩ ቁርሳችን ደርሶልናል። ጁሳችንም በዚህ መልኩ ደርሶልናል። ይሄው በዚህ መልኩ አቅርቤዋለሁኝ። እንደዚህ በቀላሉ ቆንጆና ለጤና ተስማሚ የሆነ ቁርስ ማዘጋጀት እንችላለን ማለት ነው። ቤታችን ባለው በቀለል አድርገን እንዲህ ማዘጋጀት እንችላለን ማለት ነው። እንደምትወዱት ተስፋ አደርጋለሁ። ስሩና ሞክሩት፣ ትወዱታላችሁ። ከወደዳችሁት ላይክ አድርጉ፣ አስተያየታችሁን ኮሜንት ላይ ጻፉልኝ። ለዩቲዩብ ማድረጋችሁን ካሰባችሁ ሼር አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው ባይ